እኮ ነው በጣም ብዙ ሴቶች በቃ ይሞቱብኛል ነገር ያለው አይደለ? በጣም ይሄ በቅርቡ ራሱ አራት ቺኮች አናግሬ ማለት ነው። አራቱ ፈረንጅ ናቸው። እኔ እኮ እንዴት ነው የምጠብሳቸው? እሺ አንዷ የት ወስዳለሁ ብትለኝ ጥሩ። ዩክሬን። የት? ዩክሬን። ተለያየን አባ። ዩክሬን ወስዳለሁ አለችኝ አባቴ። ተለያየን። ዳጊ ቲቪያችሁ ከተበላሸ ወር ሞልቷል አይደል? አዎ ተበላሽቷል። ምንም ችግር አለ? ይሰራላ። ዩክሬን ይኬዳል። አጣም ይገዛል። አጣም ወንድሜ። ምንድን ነው ለምን ይለየኛል ብለህ ነው የምታለቅሰው? ለምንድን ነው የምታለቅሰው? ከተመለስክ ድጋሚ ከተመለስክ አሁን ሰው ገምቶ እንኳን ከአስር አንድ ያጣል። ዜሮ ከአስር ዜሮ ከአስር ይዞልኝ ይመጣል። አፋዘሩ ምን እሺ አንተ ሰው በዚህ ሰዓት እንድትዘነ ፍትን ያመጣል። ዜሮ ከአስር ኧረ አባዬ ምን እሺ ነው አረጋጋው እንዴ? ዜሮ ከአስር እኮ ነው ያመጣው። ከፍሉ እስከ ምን አባስ ሰራ ነው አንተ? ማን እሺ ነው? ሁሉም ተማሪ እኮ ነው። እኔ ብቻ እኮ አይደለሁኝም እንዴ? ምን እሺ ሁሉም ልጆች ናቸው። በቃ ይሁን አሁን ነገም ይሰጣችሁን ፈተና ውደቅና አታቀኝም አላቀ። አረ የነገው ፈተና ቀውጢ ነው። ከቀለሜ ጋር ነው ደቅ ያደረጉኝ። ተግባባል? አራው ወይኔ ጉድ ወይኔ ጉድ ወይኔ ጉድ ያሬ ጉድ። እሺ አጅሬው መጣህ። ዛሬ ደግሞ የት አለ ፈተና? ማነህ አንተ? ማነህ አንተ? ማን አባይት ፋና አባት እኮ ነው። እራት አይደለም እንዴ ፈተና? ኮደክ አንተዋወቅም ያልከኝ ትራሽ ጎረምሳው። አቤት። አባ የኢሜል ፓስወርድ ጠፋብኝ እኮ ታስታውሰዋለህ? ኧረ እኔ አላውቀውም። እንዴት አታስታውሰው? እኔ እንዴት አውቀዋለሁ አንተን ፓስወርድ? ለምን አታስታውስም እንዴ? ምን ማለት ነው? ለምን አንተ አይደለ እንዴ ስልኬን ስጎረጎር የምትለው? እንዴት የኔን ኢሜል ፓስወርድ ትረሳለህ እንዴ? አሁን ለራስህ ቢሆን ታውቀው ነበር። አሁን ለእኔ ስሉ። እሺ የምታስታውሰውን ንገረኝና እንምለው። ኧረ አርማታ ይሙላብህ። ካንተስ ለሰው ክፉ ከምት ምን አለ የኔን ኢሜል ፓስወርድ ደግሞ ብትነግረኝ? እኔ መረኸኛል። ሰው እንዴት የአባቱን ኢሜል ፓስወርድ አያውቅም? ሲጎረጎር የሚውለው እሱ። ኧረ ውጣ ውጣ። እኔን የገረሙኝ እናትየው ናቸው። ወይም አልተማረ ወይ ሰርቶ አልጦራቸው። ምነው ባይወለድ በቀረ ሆዳቸው። አሜሪካን ሄዶ ወይም አልተማረ ወይ ሰርቶ አልጦራቸው። ለዚህ ለሸፋፋ ለአመዳም ልጃቸው አበደች ይሉኛል አበደ ስሳቸው። ድሃ መሆን እኮ ምንም የሚያሳፍር ነገር አይደለም። ነገር ግን ድሃ ሆነ ገንዘብ ኑሮ ሳያቅ ገንዘብ ደስታን አይገዛም የምትል አይነት ሰው ከሆንክ የምሬን ነው፣ አንተ ድሃም ቂልም ነህ። የምሬን ነው። ግን ስለ እኔ ስታስብ ምንድን ነው የሚሰማ? እኔ ስለ አንቺ ሳስብ ትዕግስትን ነው የማስበው። ትዕግስት ነው የሚሰማ ስለ እኔ ስታስብ? ትዕግስት? እሺ ትዕግስት ማናት? ትዕግስት ማናት? እምና ነግረኝ። ትዕግስት ጭራሽ ትዕግስት እኮ ማለት ስም ማለት አይደለም። ማለት ታጋሽነትን፣ ፍቅርን፣ ትዝታን፣ ናፍቆትን የሚያሳይ ነገር ስለሆነ እኮ ነው። በእናትሽ ትዕግስት ብቻ አይደለችማ። ናፍቆትንም ፍቅርንም ትዝታንም ነው አትለኝም እንዴ? ትዕግስትም ናፍቆትም ፍቅርም ሁሉም ይቅሩና እኔ አንቺን መማስብሽ በመዓዛ መዓዛሽ ነው ትዝም ይለኝ። ጭራሽ እህቴንም ትፈልጋታለህ? ይሄ ነበር የቀረ አጠገቤ እንዳደርስሽ ከዚህ በኋላ ሽን እኮ አይደለም ሽታ ማለት ነው ሽታ። የኛ ለየት የሚያደርገው ሶስታችንም ነን ከዚህ ቤት የምንወጣው። ውር
እንደኔ እዚህ ቤት የተጨቆነ ሰው የለም። በዳደም ዘመን፣ በማመም ዘመን፣ በረዱም ዘመን ጭቆና ቀንበር ላይ ቆየው ሊላይ አውሮፓ አውሮፓ እንኳን ያሉ አድናቂዎቼ ሲነግሩኝ የጭቆና ሰለባ የሚል ሐውልት ተሰርቶ እየተጎበኘው ነው አሉ። ከዚህ በላይ ውርደት አለ? አማን ወይ? አረቺ ልጅ ልጥበሳት። አረቺን ማን እኔ የምጠብሳት? በእናትህ ምንድነው ችግሩ? አንተ አይደብርም እንዴ? አረ በእናትህ እኔ የምጠብሳት? አንተ ሁሌ እኔ ልጠብስስ ነው እንዴ? አንተ ሁሌ አረ አንተ ራስህ ምን አንዴ ብታስጠብሰኝ ምን ችግር አለ? አንተ እኔ ባለፈው ሁለት አላስጠብስኩ? እሺ እኔ አንድ ብጠብስ ምን ችግር አለ? ሶስት በሳት። አረ በእናትህ አረ ይልል ሙሉስ ገብቻለሁ። አንተ ምን ሆነህ ነው? እሺ ተበሳት። አረ እሺ yes ጠበስኳት። ጀግና ጠበስኳት። ጀግና እኔ እኮ መሰታት ምን አመስሉኝ ነው? አላወከኝም። በአሁን ሰዓት ማለት ነው ኢንስታግራምም ዩቲዩብ ላይም የሚያስቀው አንድና አንድ ነገር ብቻ ነው፣ ያንቺ ዘፈን። ደስ ያለኝ ደስ ያለኝ ሰላም ነው ሰላም ነው ሰላም ነው አለን። እስቲ በምን ሙያ ነው ተመረቀ እዚህ መጣ ንገረኝ እስቲ። በመብራት ኃይል ስራ። በማንኛውም አይነት ስራ ማለት በዝርጋታ፣ በማብራት፣ በማጥፋት? አይ ጥሩ ነው ጥሩ ነው ጥሩ ነው። እና አሁን ማለት ነው ህጉን ታውቃለህ አይደለም? መብራት ኃይል ስትሰራ ህጎቹን ጠንቅቀ ማወቅ አለብህ። ገብቶሃል አይደለም? እኔ ቀልድ አይደለም አሁን እየነገርኩ ያለሁት። በሀገር ሀብት ላይ ነው የምትጮቶ፣ በህዝብ ንብረት ላይ ነው የምትጮቶ። እየቀለድክ እኮ እንጂ በስርዓት ከሰራ ጎበዝ ህጉን ታውቃለህ? ህጎቹን አውቃቸዋለሁ። እስቲ ንገረኝ ህጎቹን ንገረኝ። ይስጠው። ያው አንደኛው አለማርፈድ ነው አለማርፈድ ነው። ሁለተኛው ደግሞ በማንኛውም ሰዓትም ሆነ በማንኛውም ሁኔታ የህዝብ መብራት እንዳይቋረጥ የቻልኩትን ያላረጋለሁ። አየ እንዳንተ አይነቱ ነው ሀገር የሚያጠፋው። የሀገር ሀብት ላይ የሚጮተው እንዳንተ አይነቱ። ኧረ አለቃ እኔ ምን አጠፋው? ህዝብ መብራት እንዳይቋረጥበት ይላል እንዴ ቦርኮ? ማን አንተ ማን? ይኸውልህ አሁን የምሰጥህን ህግ ማለት ይዘህ ትሄዳለህ። እሺ ይቅር በሉኝ አለቃሽ። እሺ እርስዎ የሚሉኝን ነው ማረገው። ከዚህ ብቻ ይኸውልህ ስራ አጥቶን እንዳትንከራተት ብዬ ነው ማስገባ እንጂ እንዳንተ አይነቱን እዚሁ ደፍተው ነበር መላክ። ይኸውልህ የምሰጥህ ህግ አለ። አሁን በሱ ህግ መሰረት ትሰራታለህ። ገብተህ ሰማ አይደለም? ዛሬ አምስቱን ክፍለ ከተሞችን ነው የምናጠፋው። እሰጥሃለሁ ሊስታቸውን። ድርጊም ነው የምታደርገው። እሺ እሺ። አሁን ስሜን ንገረኝ። ስሜ ማን? ስሜ አበራ። አበራ አበራ። ድሮም አላማርከኝም። ይርጣ ሄሩታ አረ ምን አጠፋው? አበራ ይላል እንዴ አንዳች ነገር አራት ላይ ብራብ ውጣ ከዚህ። አረ ምን አይነት ድል ያለኝ ዲህ መብራት ሊቀጥር መጥቶ ሲሙን እንኳን አያስቀይርም እንዴ? አበራ ይላል እንዴ የሆነ አንዳች ነገር ይብራብ ፊት ላይ